ሰላም ጤና ይስጥልኝ እንደምንላቸዋል ተመልካቾቻችን የዕለተ ሰኞ መጋቢት አምስት ቀን 2014 የአርቲስት ቴሌቪዥን ኦንላይን ዜናዎችን ይዘን ቀርብናል ከመረጃዎቹ ጋር አክሉ ማሪ ቆይታ አድርጋለሁ የአማረ ቢሮ ብቻ ሳይሆን የአማረች ሀገር ለመገንባት መስራት አለብን ሲሉ የብልጽግና ፓርቲ ፕሬዚደንት ዶክተር አብይ አህመድ ተናገሩ አብይ አህመድ ፓርቲው ዛሬ ባስመረቀው ዋና ጽህፈት ቤት ተገኝተው ባደረጉት ንግግር ህንፃውን የሚመጥን ስራ መስራት አለብን ሀገር በዘይትና በስኳር የተነሳ ችግር ውስጥ እያለች ለመፍትሄው መስራት ካልቻልን አስቸጋሪ ነው ብለዋል በቢሮችን ልክ ያሉትን ችግሮች ለመፍታት የምንሰራ ሊሆን ይገባል ሲሉም መልእክት አስተላልፈዋል የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ በበኩላቸው ባደረጉት ንግግር በህንፃ ግንባታው 3ስት00 ሰራተኞች ተሳትፈዋል ከእነዚህ ውስጥ በስራ ላይ እያሉ የሁለቱ ህይወት ማለፉንም ጠቅሰዋል ፓርቲው ያስመረቀው ህንፃ በ47 ካሬ ሜትር ላይ ያረፈ መሆኑን አቶ አደም ፋራህ ተናግረዋል ዛሬ የተመረቀው የብልጽግና ፓርቲ ዋና ጽህፈት ቤት ግንባታው ሀምሌ ወር 209 ዓ ም የተጀመረ ሲሆን በአጠቃላይ 895 ሚሊዮን ብር ተደርጎበታል ተብሏል በኢትዮጵያ 45 የነበረው አማካይ የመኖሪያ ዕድሜ ምጣኔ ወደ 69 ዓመት ማደጉ ተገለጸ በኢትዮጵያ 45 የነበረው አማካይ የመኖሪያ ዕድሜ ምጣኔ ወደ 69 ዓመት ማደጉን በኢትዮጵያ የህብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃ አስተዳደር ቅመራና ትንተና ማዕከል አስታውቋል ኢንስቲትዩቱ በኢትዮጵያ የመጀመሪያ የሆነውን የጤና አትላስ ይፋ ባደረገበት ወቅት በኢትዮጵያ እንደ አውሮፓውያኑ አጣጠር በ980 አማካይ የመኖሪያ አድሜ ዘመን 45 የነበረው በ2019 ወደ 69 ዓመት ማደጉን አስታውቋል በፈረንጆቹ 990 ከ1000 ሰዎች የነበረው 2390 የሞት መጠን ወደ 994 ዝቅ ማለቱም ተጠቅሷል የጤና አትላሱ በሀገሪቱ የተከሰቱ የጤና ችግሮችን የሚያመላክት ሲሆን መረጃን ለማግኘትና ለመለዋወጥ የሚያስችል በመሆኑ ችግሮችን ይፈታል ሲሉ የብሔራዊ የጤና መረጃ ማደራጃና ማጠናከሪያ ማዕከል አማካሪ ዶክተር አወቀ ምስጋናው ገልጸዋል እስከ መጨዋርብ በሚቆየው ጉባኤ በኢትዮጵያ የጤና መረጃ ስርዓት ትብብር በሚጠናከርበት ሁኔታ ዙሪያ ምክክር ይካሄዳል አዲስ አበባ ያስተናገደቻቸው ልዩ ልዩ ዝግጅቶች በሰላም መጠናቀቃቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ ዝግጅቶቹ በሰላም እንዲጠናቀቁ ትብብር ላደረጉ አካላትና ኃላፊነታቸውን በአግባቡ ለተወጡ መላው የጸጥታ አካላት ግብረ ኃይሉ ምስጋናውን አቅርቧል በአዲስ አበባ ከመጋቢት ሁለት እስከ 4 ቀን 2014 ዓ ም የብልጽግና ፓርቲ የመጀመሪያ ጉባኤውን እንዲሁም መጋቢት ሶስት ቀን 2014 ዓ ም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አራተኛው ፓትሪያሪክ ብጹዕ ቅዱስ አቡነ መርቆሪዮስ የአስክሬንሽኝ ስነስርዓት በመስቀል አደባባይ ተካሂዷል መጋቢት አራት ቀን 2014 ዓ ም በመንበረ ጸባውት ቅዱስ ስላሴ ካቴድራል ቤተ ክርስቲያን የጸሎት የሽኝትና የቀብር ስነ ስርዓታቸውም ተፈጽሟል በተመሳሳይ ቀን መጋቢት አራት ቀን 2014 ዓ ም ታላቁ ሩጫ በኢትዮጵያ ለ19ኛ ጊዜ አዘጋጀው የ ኪሎ ሜትር የሴቶች ሩጫም ተካሂዷል በአጠቃላይ ከመጋቢት ሁለት እስከ 4 ቀን 2014 ዓ ም አዲስ አበባ ያስተናገደቻቸው ልዩ ልዩ ዝግጅቶች በሰላምና በስኬት እንዲጠናቀቁ ድጋፍ ላደረጉ እንዲሁም ኃላፊነታቸውን በአግባቡ ለተወጡ መለው የጸጥታ አካላት የጸጥታና ደህንነት የጋራ ግብረ ኃይል ኃይሉ ላቅ ያለምስጋናውን አቅርቧል ወልዲያ ዩኒቨርሲቲ ተማሪዎችን መቀበል ጀምረ በአሸባሪው የህወት ቡድን ከፍተኛ ውድመት ተፈጽሞበት ተዘግቶ የቆየው የወልዲያ ዩኒቨርሲቲ በዛሬ ሁለት ተማሪዎችን መቀበል ጀምሯል የዩኒቨርሲቲው ጥበቃና ደህንነት ሰራተኞች አስፈላጊውን የፍተሻ ስራ እያከናወኑ ጥሬ የተደረገላቸው ተማሪዎች ከዛሬ ጠዋት ጀምረው ወደ ግቢ በመግባት ላይ ናቸው ዩኒቨርሲቲው መጋቢት አምስትና ስድስት ቀን 2014 ዓ ም ለተማሪዎቹ ምዝገባ የሚያካሄድ ሲሆን ለተማሪዎቹም የትራንስፖርት አገልግሎት መመቻቸቱን አስታውቋል በዚሁ መሰረት ከጠዋት ሁለት ከ ከሰላሳ ጀምሮ በወልዲያ መናሪያ በፒያሳ በአዳጎና ጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት እንደሚችሉ ከዩኒቨርሲቲው ያገኘነው መረጃ ያመላክታል ከቡራን ተመልካቾቻችን ለእለቱ የተዘጋጁ የአርትስ ኦንላይን ዜናዎች የተመለከታችኋቸውን ይመስሉ ነበር መልካም ጊዜን ተመኘው